ጤና ይስጥልን። ዛሬ መጽሐፍ ቅዱሳችን በተደጋጋሚ ስለሚያነሳው ስለ አንድ ሀሳብ ጥቂት ነገር ለማለት ነው በዚህ ያለሁት። ዛሬ የማነሳው ሀሳብ ስለ ይቅርታ ነው። መጽሐፍ ቅዱሳችን በጣም በተደጋጋሚ የሚያዘን ትእዛዝ፣ ጌታ ኢየሱስ ክርስቶስ በጣም ብዙ ጊዜ የነገረን ነገር ሌሎችን የበደሉን ይቅር እንደምንል በተደጋጋሚ መጽሐፍ ቅዱስ ተጠቅሷል። እንደ ክርስቲያንም ይህንን መለማመድ ያለብን በጣም ወሳኝ ልምምድ ነው እና እሱ ላይ ጥያቄ እንደሌለን ተስፋ አደርጋለሁ። ግን ብዙ ጊዜ ይቅር ማለት ምንድን ነው የሚለው ራሱ አንድ ትልቅ ጥያቄ ይመስለኛል እና እሱን ስናስብ ሰዎችን ይቅራልን ማለት ነሰሰርሊ እነዛን ሰዎች መልሰን ወደ ህይወታችን የግድ ማምጣት አለብን ወይም ከነሱ ጋር ያለንን ግንኙነት ቀጣይ እንዲሆን ማድረግ አለብን ማለት እንዳልሆነ እዚህ ጋር ጠቅሼ ማለት ፈልጋለሁ። ሶ ይቅር ማለት ምን ማለት ነው ብለን ስናስብ በበደሉን ሰዎች ላይ ያለንን ከዚህ ከበደሉ የተነሳ በውስጣችን የተፈጠረውን የበቀል ስሜት ወይም ቢተርነስ እነዚህን ነገሮች እነዚህን ኔጌቲቭ የሆኑ ስሜቶች ማስወገድ መቻል ማለት ነው እና ከዛ በኋላ ግንኙነቱ ቀጣይነት ሊኖረው ወይም ላይኖረው ይችላል እና እሱን ጠቅሼ ማለፍ ስለፈለግኩኝ ነው። ሶ ይቅር እንድንል እግዚአብሔር ያዘዘን በጣም ቀደምት ከሆኑት ትእዛዛቶች ውስጥ አንዱ እንደሆነ ካመንን ግን እንደምንለው ሰዎችን ይቅር ማለት በተለይ የበደሉን የጎዱን በጣም ያሳዘኑን ሰዎችን ይቅር ማለት በጣም ቀላል ላይሆን ይችላል እና መጽሐፍ ቅዱስ ምን ይላል ከዚህ አንጻር የሚለውን ጥቂት ነገር ለማለት ፈልጋለሁ። እና ሰዎችን ይቅር ለማለት ስናስብ ወይም ስንወስን አንድ ቀድመን ማሰብ ያለብን ነገር እግዚአብሔር የእኛን ባትልስ ወይም ውጊያዎቻችን እግዚአብሔር እንደሚዋጋ ማመን ቀዳሚው ነገር ይመስለኛል። ስለዚህም ሰዎች በሚበድሉን ወይም በሚያሳዝኑን ጊዜ እግዚአብሔር የእኛን ጀስቲስ እግዚአብሔር በዙፋኑ ላይ ያለው እግዚአብሔር ሉዓላዊ የሆነው እግዚአብሔር ቅን የሚፈርደው እግዚአብሔር ሊፈርድልን እንዳለ ማሰብ በጣም አስፈላጊ ነገር ይመስለኛል። ሮሜ ላይ እግዚአብሔር የእኛን ባትል እሱ እንደያዘ የሚናገር ክፍል አለ እና እሱን ማሰብ ይቅር ለማለት መንደርደሪያ ሀሳብ ይመስለናል። ማለት አንዳንዴ ሰዎችን ይቅር ማለት የሚከብደን እንዳሳዘኑን የምናሳይበት መንገድ ስለሚመስለን ስለሆነ ማለት ነው። ግን እግዚአብሔር የእኛን ባትል ይዟል የሚለውን ማሰብ በጣም ወሳኝ ነገር ይመስለኛል። ሌላው ሰዎችን ይቅር ለማለት የሚረዳን ነገር ብዬ የማስበው የተበደልንበትን ነገር ከሰዎቹ ጋር መነጋገር መሞከር በጣም ወሳኝ ይመስለኛል። ወደፊት ለመራመድም በዚህ ጉዳይ አሳዝናችሁኛል፣ በዚህ ምክንያት አዝኛለሁ የሚለውን ነገር ኤክስፕሬስ ማድረግ ለነዛ ሰዎች ለእኛም ለእነሱም በጣም ጥቅም አለው ብዬ አስባለሁ። እነሱ ከዚህ በኋላ ሌላ ሰው ላይ ያንን ነገር ደግሞ እንዳያደርጉ ወይም ሊያደርጉ ሲያስቡ ቆም ብለው እንዲያስቡ ስለሚያደርጋቸው አይ ቲንክ እሱን ኤክስፕሬስ ማድረግ በጣም ወሳኝ ነገር ይመስለኛል። ሌላው ነገር በጣም ከባድ ግን ክርስቶስ አጽንኦት ሰጥቶ ያዘዘን ነገር ነው። መጽሐፍ ቅዱሳችን ማቴዎስ ምዕራፍ 5 ላይ ምን ይላል? ከዚህ በፊት የተማራችሁት ትምህርት ወዳጆቻችሁን ውደዱ፣ ጠላቶቻችሁን ግን ጥሉ ነው። እኔ ግን አሁን የሚጠሏችሁን ውደዱ፣ ለሚበድሉን ሰዎች ደግሞ እንድንጸልይ መጽሐፍ ቅዱስ ግልጽ በሆነ መልኩ ያዘናል። እና ሰዎችን ይቅር ለማለት ከሚያስፈልጉን ስቴፖች ውስጥ በጣም ኢምፖርታንት እና እግዚአብሔርም ጸጋውን በጣም አብዝቶ የሚሰጠን መንገድ ለበደሉን ሰዎች መጸለይ ነው። በጣም ከባድ ሊሆን ይችላል፣ ግን እግዚአብሔር ያዘዘው ነገር ነው። እንዲሁም ደግሞ የእግዚአብሔር ጸጋ አብሮ የሚገለጥበት መንገድ ነው እና ሰዎችን ይቅር በማለት ሂደት ውስጥ ይሄ በጣም ክሪቲካል ስቴፕ ይመስለኛል። እና ሌላው ደግሞ ሰዎችን ይቅር ለማለት በምንሞክርበት ጊዜ ስለ እነዛ ሰዎች ስላደረጉን መጥፎ ነገሮች ማውራት ማቆም በጣም ይረዳል። በተደጋጋሚ ይህ ሰው እንደዚህ አድርጎኝ ነበር እያልን ደጋግመን መናገር በጣም ትንሽ ይቅር ማለትን ከባድ ያደርገዋል እና ጀነራሊ ይቅር ማለት ከባድ ነው እና እነዚህን ነገሮች እያነሳን ደጋግመን ስለዛ ሰው ማውራት ወይም ያንን ሰው ባየን ቁጥር ይሄ ሰው እንደዚህ ያደረገኝ ሰው ነበር የሚለውን ነገር ኮንሽስሊ ራሳችንን እያስቆምን ስለዛ ሰው በደል ማውራትን ማቆም መሞከር በጣም ትልቁ ነገር ይመስለኛል። ከዛ ከነዚህ ሁሉ ነገሮች ግን በጣም አስፈላጊ ነገር ብዬ የማስበው ምክንያቱም በጣም ከባድ ፕሮሰስ ስለሆነ ማለት ነው። ማለት ይቅር ማለት እንደምንለው ባፋችን ቀላል ነገር አይደለም። ለዛም ነው ተደጋግሞ አጽንኦት ተሰጥቶት የተነገረን እና
እግዚአብሔር በዚህ ውስጥ እንዲረዳ እግዚአብሔርን የእግዚአብሔርን እጅ እግዚአብሔርን ጸጋ በዚህ ፕሮሰስ ውስጥ መለመን በጣም አስፈላጊ ይመስለኛል ምክንያቱም እግዚአብሔር ያዘዘው ትእዛዝና እንድንኖርበት የሚፈልገው ህግ ስለሆነ በዚህ ውስጥ እግዚአብሔር ብቻችንን ስለማይተወን ይሄንን እንድናደርግ እግዚአብሔር እንዲረዳን ተክተን እግዚአብሔርን መለመን በጸሎቶቻችን ይቅር ምንልበትን ኃይል እግዚአብሔር እንዲሰጠን እሱን መጠየቅ በጣም አስፈላጊ ይመስለኛል ዛሬ ማውራት የፈለኩት እንዴት ይቅር እንላለን የሚሉት ነገሮች ነው ለምን ይቅር እንላለን የሚሉት መጽሐፍ ቅዱስ በጣም በሰፊው ያስተማረን ትምህርት ነው እሱ ላይ ካመንን የሚቀጥለው ስቴፕ ይቅር ማለትና እንዴት ይቅር እንላለን የሚል ነው እግዚአብሔር በዚህ ጉዞ ውስጥ ያላችሁ ሰዎች እግዚአብሔር እንዲረዳችሁ ይቅር ማለትን ጸጋ እንዲያበዛላችሁ እግዚአብሔርን ለምናለሁ ስላዳመጣችሁኝ አመሰግናለሁ።